Swear I won't forget this, why do I regret this? In my mind reckless, thoughts are feeling endless. Sitting up I'm breathless, anxiety's infectious. I feel so defenseless, betrayed and embarrassed. I hate being open, I hate being broken. I feel like an ocean filled up with emotion. Anger ain't a potion, rub it on like lotion. I can feel it soaking, reopen, the scars have awoken. I can't move on till I let go. I feel so lost, never at home. ሰላም ዛሬም በአዲስ ቪዲዮ መተናል። ለዛሬ ያዘጋጀውላችሁ ቪዲዮ እንዴት አድርገን የፎቶአችንን ሶች ከለር እንደምንቀያየር እናያለን። ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉ። የቻናላችን ቤተሰብ የሆናችሁ ቪዲዮ ላይክ በማድረግ ጀምሩት። ወደ ቪዲዮ ስንሄድ በመጀመሪያ ፕሌይ ስቶር ውስጥ በመግባት አፕሊኬሽናችንን እናወርዳለን። አውርዳችሁት ከሆነ ደግሞ አፕዴት መሆኑን ማረጋገጥ ይኖርባችኋል። ሰርች በተን ውስጥ በመንካት እንደምታዩት CAPCUt ብላችሁ ትጽፋላችሁ። እኔ እዚህ ጋር አውርጄ ኢንስቶል ስላደረኩት ኦፕን የሚል ነው የሚመጣልኝ። አውርዳችሁት ከሆነ አፕዴት ያልሆነ ከሆነ ሜክ ሹር አፕዴት ማድረጋችሁን እርግጠኛ ሁኑ። ከዚህ እንወጣና CAPCUታችንን እንከፍተዋለን። ሁሉ ጊዜ እንደሚመጣልን ኒው ፕሮጀክት እና ሾርትከት የሚል መጥቶልናል። መጨረሻ ላይ ኢንዲንግ ይመጣልናል CAPCUt የሚል። እሷን ለማስተካከል ያክል ሴቲንግ ውስጥ ትገቡና አድ ዲፎልት ኢንዲንግ የምትላለች እሷን አጥፏት። ዲስካርድ የሚላለ እሱን አንዴ ተጫኑታላችሁ። ከተጫነው በኋላ ኤክስን በመንካት እንወጣና ኒው ፕሮጀክት ብለን እንገባለን። እዚህ ጋር ማስተካከል የምትፈልጉትን ፎቶ ታስገባላችሁ። ከመረጣችሁ በኋላ አድ ምትል በተን ከታች ትመጣላችኋለች። እሷን እንጫናታለን። ፎቶዬ በአግባቡ ገብቶልኛል። ትንሽ እናስረዝመዋለን የተለያየ ኢፌክት ስለምንጠቀም። በመጀመሪያ የምናደርገው ፎቶአችንን ሪሳይዝ ማድረግ ከፈለጋችሁ ሪሳይዝ ማድረግ ትችላላችሁ። እዚህ ጋር ፎርማት የምትላለች እሷን በመጫን የተለያዩ ፎርማቶች ይመጡልናል። እሱን ካስተካከልን በኋላ ቀጥታ ወደ ስራችን እንሄዳለን። ለምሳሌ እንዳለ ይሁን፣ እኔ ማስተካከል አልፈልግም። ፎቶአችሁን አንዴ ትጫኑትና ወደ ጎን አድርጌ እንደማሳያችሁ ክሮማ ኪ የምትላለች እሷን አንዴ ትነኳታላችሁ። በመቀጠል ፒክ እንድናደርግ ከለር ይመጣልናል። እሷን አስተካክላችሁ ፎቶአችሁ ያለበት ከለር ጋር ታረጉና ኢንተንሲቲ የሚል ከጎን አለ። እሱን አንዴ በመጫን ኢንተንሲቲውን እንቀንሰዋለን፣ እንጨምረዋለን። ሙሉ ጥቁር እስኪሆንላችሁ እንደምታዩት እኔ ጋር በጣም ከጨመርኩት ሁሉም ጥቁር ስለሚሆን የቲሸርቱ ፎቶ ብቻ ጥቁር እስከሚሆን ጠብቀና ራይት ለዋለው። እንደምታዩት በጎን በኩል ራይት ምልክት አለች። ራይት አንዴ ትሉትና በመቀጠል አንዴ ባዶ ቦታ ላይ ትጫኑና ካንቫስ የምትላለች እሷን አንዴ ክፈቷት። ካንቫስን አንዴ ስንነካው ከለር ባክግራውንድ ብለር የሚል መጥቶልናል። እኛ አሁን የምንፈልገው ከለር የሚለውን ነው። ከለርን በመጫን የፈለጋችሁትን ከለር ፒክ ማድረግ ትችላላችሁ። ጸጉሬ ላይ ትንሽ ገብቶብኛል። እመለስና ክሮማ ኪ ጋር ኢንተንሲቲ የሚለው ላይ ትንሽ ስቀንሰው እንደምታዩት ጸጉሬ ላይ የመጣው ጠፍቶልኛል። ራይት ለዋለው። በመቀጠል ተመልሼ ካንቫስ የሚለው ጋር በመግባት ከለር የሚለውን እመርጣለሁ። ቢጫ ላድርገው። ለምሳሌ ቢጫን ከመረጣችሁ በኋላ እዚች ጋር አሁንም በድጋሚ እንደምታዩት የራይት ምልክት አለች። ራይትን በመንካት በመውጣት እዚህ ጋር ትንሽ ኢፌክቱ ደስ ስለማይል አሁን ፎቶአችንን በመንካት ክሮማ ኪ ጋር እንመለሳለን። ተመልሰን በመጨረሻ እዚህ ጋር ደግሞ ከኢንተንሲቲ ቀጥሎ ሻዶ የሚላል እሱን በመጫን ሻዶ እናስተካክላለን ሞር እውነተኛ እንዲመስልልን። ሻዶውን ካስተካከልን በኋላ አሁን በተለያየ ኢፌክት እንደምታዩት መጥቶልናል። ትንሽ እውነተኛ መስሏል። ክሮፕ እያረኩ የተለያየ ኢፌክት ላሳያችሁ። እዚህ ጋር ስፕሊት አደርጋቸዋለሁ። ስፕሊት አድርጌ ከጨረስኩ በኋላ ለምታዩት ለእያንዳንዱ የተለያየ ኢፌክት እና ከለር እሰጣቸዋለሁ። ካንቫስ የምትላለች አሁንም እሷን በድጋሚ ትጫኑትና ባክግራውንድ የሚላል እሱን ደግሞ አንዴ ትጫኑታላችሁ። ስትጫኑት የዚህ አይነት ያመጣላችኋል። እስቲ የመጀመሪያውን እንሞክረው። እንደምታዩት የመጀመሪያው ደስ ይላል። የመጀመሪያውን አረጋዋለሁ። በመቀጠል ወደዚህ ሄድና አሁንም ባክግራውንድ የሚላውን ተጭኜ ሌላ መርጣለሁ።
ይሄም ደስ ስለሚል ይሄንን አረጋዋለሁ። ወደ ሶስተኛው ፎቶ ይሄድና አሁንም ባክግራውንድ የሚለው ውስጥ ገባለሁ። የሞከርኩ ላሳያችሁ ነው። ይሄ በጣም አሪፍ ነው። ይሄንንም አረጋዋለሁ። እዚህ ጋር ደግሞ አንድ ኢፌክት አሁንም ላሳያችሁ። ባክግራውንድ ውስጥ የሚል ትገቡና የራሳችሁን ፎቶ ማድረግ ትችላላችሁ። ፎቶ መርጣችሁ ኤክስ ብዬ ተመልሼ ላሳያችሁ። ያት እዚህ ጋር እንደምታዩት የፎቶ ምልክትና ከታች የመደመር ምልክት አለች። እሷን በመጫን አንዴ የራሳችሁን ፎቶ ማድረግ ትችላላችሁ። ይሄን ልምረጠው። ለምሳሌ እንደምታዩት በጣም አሪፍ አድርጎ አስገብቶልኛል። ፎቶውን ከፈለጋችሁ ኤክስ ብላችሁ መቀየር ትችላላችሁ። እንደገና ፎቶ ቀይሬ ላሳያችሁ። ይሄን ለምሳሌ ላርገው። ይሄንንም ራይት ልበለው። አሁንም ባክግራውንድ ውስጥ ገባና የቅድሙ ፎቶ አረጋዋለሁ። ሁለት በፎቶ አድርጌያለሁ። አሁንም እነዚህን ቀይራቸዋለሁ። እነዚህን ከለራቸውን መቀየር ከፈለጋችሁ የተለያየ ከለር ማድረግ ትችላላችሁ። Today's gonna be a good day. Wake up. Today's gonna be a good day. Wake up. Today's gonna be a good day. አንድ ኢፌክት ለማሳየት ያክል ደግሞ ብለር የሚል አለ። እሱንም ማድረግ ትችላላችሁ። ብለር ስታረጉት ጥቁር አድርጎ ብለር ያደርገዋል። እዚህ ጋር ሳይዞቹ እየጨመረ ነው የሚሄደው የብለሩ ከግራ ወደ ቀኝ ስንሄድ ማለት ነው። ይሄንንም አንድ ላርገው። አሁንም ባክግራውንድ ውስጥ ገብቼ ባክግራውንድ ውስጥ በጣም ብዙ አይነት ኢፌክት ነው ያለው። እሱ ብትጠቀሙት በጣም የሚያማምሩ አሉ። እነሱን እያረኩ አሳያችኋለሁ። Today's gonna be a good day. Wake up. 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 Today's gonna be a good day. ሰብስክራይብ እየጨመረ አይደለም። ሰብስክራይብ በማድረግ ቻናላችን ቤተሰብ ይሁኑ። ሰብስክራይብ ያደረጋችሁ ቪዲዮ ላይክ አድርጉት። ሀሳብ አስተያየት ካላችሁ ኮሜንት ላይ ጻፉልኝ፣ መልሳለሁ። አሪፍ ቪዲዮዎችን ለእናንተ ለማድረስ እየሞከርኩ ነው። ከወደዳችሁት ላይክ አይለየን። እዚህ ጋር እንደምታዩት የፎቶ አይነት ምልክት ስልክ ላይ እንዳለ አድርጎ ማስገባት ይቻላል። ሁለት ፎቶ ነው የቀረኝ። ሁለቱም በራሴ ፎቶዎች ደግሞ ላርጋቸው። አሪፍ ኢፌክት ካለ እነዚህ ስለተመቹኝ እነዚህን አረጋቸዋለሁ። የቀጣዩን ፎቶም እንደምታዩት ካንቫስ ውስጥ በመግባት ባክግራውንድ እንቀይራለሁ። በጣም ብዙ አይነት ባክግራውንድ ነው ያለው። ይሄን ከጨረስኩ በኋላ ይሄ በቃኛል። ይሄን ዲሌት እለዋለሁ። እንደምታዩት የቅድም ስላስተካከለን ኢንድ ስክሪኑ አሁን አልገባብንም። እስቲ ሙሉን እንየው አሁን። Swear I won't forget this. Why do I regret this? In my mind reckless, thoughts are feeling endless. Sitting up I'm breathless, anxiety's infectious. I feel so defenseless, betrayed and embarrassed. I hate being open, I hate being broken. I feel like an ocean filled up with emotion. እንደምታዩት አሪፍ አርጎ ፎቶዎቹን አስገብቶልኛል። ቲሸርቱን በደንብ አርጎ የተቀያየረ ነው። እዚህ ጋር ትራንዚሽን እንጨምርበታለን። ተመልሼ ላሳያችሁ። እዚች ጋር የመሃል ላይ ያለችው ነጭ ሬክታንግል ስኩዌር ቦክስ በመንካት ትራንዚሽን መጨመር ትችላላችሁ። አንዴ እሷን ትነኩትና የተለያዩ ትራንዚሽኖች አሉ፣ መርጠን መጨመር እንችላለን።
መቀጠል ይሄን ካረጋችሁ በኋላ ለእያንዳንዱም ብቻ ማድረግ ትችላላችሁ። ካልፈለጋችሁና ይሄን ኢፌክት ደግሞ ለሁሉም ማድረግ ከፈለጋችሁ እዚህ ጋር በግራ በኩል መጨረሻ ላይ እንደምታዩት አፕላይ ቱ ኦል የሚል አለ። አፕላይ ቱ ኦል የሚለውን አንዴ ትነኩታላችሁ። እዚህ ጋር ሁሉንም አስገብቶልኛል። በመቀጠል የምናደርገው አንዴ ኢሜጁን ትጫኑትና ስታይል የሚላል እዚህ ጋር በታች በኩል እንደምታዩት ስታይሉን ደግሞ እናስተካክላለን። እሱንም አሁን በመግባት ስታይል ውስጥ የተለያየ ስታይል አለ። እሱን እናይና እናስተካክላለን። ስሪድዙም በጣም አሪፍ ስታይል ነው። እስቲ ልክፈተውና ላሳያችሁ። ደስ የሚል ኢፌክት ነው ያለው። Step 1, wake up early, gonna rise with the sun. Step 2, get some good, some food in you. Step 3, think real hard about what you wanna be. Step 4, everybody just do your thing. Wake up, today's gonna be a good day. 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 Yo, set your affirmations, aspirations. I got shit to do, the aftermath of preparation. Good food, good mood, blood in circulation. One step at a time, yeah, that's how you make it. Set a goal you control and እዚህ ጋር እንደምታዩት የተለያየ አይነት ኢፌክት ጨምሮልኛል። If I make a mistake, it's called education. I try to do this every day, call it replication. Wake up, today's gonna be a good day. Wake up, today's gonna be a good day. Wake up, today's gonna be a good day. በመጨረሻ ሁሉ ነገር ካስተካከላችሁ በኋላ ምንም የሚቀራችሁ ነገር እንደሌላችሁ እርግጠኛ ከሆናችሁ በኋላ እዚህ ጋር ሁሌ እንደምለው እዚህ ጋር 720 የሚለውን 1080 ብታረጉት አሪፍ ነው። ሳይዝ ይጨምራል። ፍሬም ሬቱ 30 እንደሆነ ቢቆይ አሪፍ ነው፣ 30 ፍሬም ፐር ሰከንድ። ይሄኛውን ግን 1080 ካረጋችሁ በኋላ ወደ ላይ የቀስት ምልክት አለች። እሷን በመጫን ኤክስፖርት ታረጋላችሁ። እንደምታዩት ኤክስፖርቲንግ እያለልኝ ነው። ኤክስፖርት አድርጎ እስከሚጨርስ ድረስ ስክሪናችሁን ባዘጉት ወይ ደግሞ ከዚህ ባትወጡ መልካም ነው። ተመልካቾቼ ለዛሬ ያዘጋጀውላችሁ ቪዲዮ ይሄን ይመስላል። ከወደዳችሁት በድጋሚ እስካሁን ላይክ ያላረጋችሁ ላይክ አድርጉት፣ ሰብስክራይብ ካላረጋችሁ ሰብስክራይብ አድርጉ፣ የቻናላችን ቤተሰብ ይሁኑ። በጣም አመሰግናለሁ። መልካም ጊዜ። all the shit that causes temptation. I know that I like to do it cause it's sensation. I live my life in my head like a narration. Don't expect greatness, do my best, man, I'll take it. Wake up, today's gonna be a good day. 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 Wake up, today's gonna be a good day.